ከመስከረም በኋላ ፌደራልም ይፈርሳል ይፈርስ መንግስት ነው ያለው ሌላ የክልል መንግስት የትግራይ ብቻ አይደለም ይፈርሳል ሌላውም ይፈርሳል ከመፍረሱ በፊት ነው እኛ ምርጫና ከዲ ያለነው ትግራይ የጭረባ ምርጫ ለማድረግ መነሳት ሀገርንና ህዝብን ለከፋ አደጋ የሚዳርግ በመሆኑ መንግስት ሀገርንና የህዝብን ደህንነት ለመጠበቅ ሲል ወሳኝ እርምጃ ለመውሰድ ይገደዳል ስለዚህ በሰበብ አስባቡ ስልጣናችን ይራዘም መፍቀድ የለብንም እኛም አንፈልግም የፖለቲካ ፓርቲ ስለሆንኩ ስልጣን ይገባኛል የሚለው ፈሊጥ ዲሞክራሲያዊም ሆነ ህገ መንግስታዊ አይደለም እኛ መቆየት የለብንም ከመስከረም በኋላ እስከ መስከረም ነው ኮንትራታችን ያልቃል ህዝቡ የሰጠን ስልጣን ይሄ ነው ይሄን አልፎ መሄድ ከህዝብ ፍላጎት ውጪ ሄደናል ማለት ነው በኢትዮጵያ ያለው ለውጥ ሪፎርም እንጂ አብዮት አይደለም ከመስከረም በኋላ የትግራይ ክልል መንግስትም ይፈርሳል ነው እንደምንም ብለን እናስቀጥል አንይዝም አቋም አንፈልግም ከደነገገው ስርዓት ውጪ ያለ ምርጫም ህገ መንግስታዊ ዕውቅና በሌለው ህገ ወጥ ምርጫ ስልጣን ለመያዝ የሚደረግ እንቅስቃሴ ፍጹም ተቀባይነት የለውም የመንግስት ስልጣን አያያዝ ከምርጫ ውጪ ከአምስት ዓመት ውጪ ስልጣን ማስቀጠል ይታይ ነው ማለት ነው የተቀባይነት የለውም ስለዚህ ወደ ጸረ ዲሞክራሲ ወደ አምባገነንነት የተቀየረ ነው ለዚህ በጣም አደገኛ ሁኔታ ነው ይሄ ይህንን ኃላፊነት ለመወጣት አስፈላጊውን እርምጃ ለመውሰድ ዝግጁ ነን ይህንን ማድረግ የማንደራደርበት ህገ መንግስታዊ ግዴታችን ነው የተባልከውን ስማ ተግብር ካልሆነ ትወቀጣለህ የሚል መፍትሄ ሊሆን አይችልም የባሰ ነገሩን ያቀጣጥሏል ችግሩ ያባብሰዋል ለዚህ ጉዳይ ሰከን ብሎ መታየት የሚገባው ማለት አቋም ነው ብለን ነው የምንወስደው በሩጫ ስልጣን ማራዘም ተገቢነት የለውም ኮሮናን ምክንያት አድርገን ስልጣናችንን የማራዘም አቋም የለንም ሲሉ የትግራይ ክልላዊ መንግስት ምክትል ፕሬዝዳንትና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረሚካኤል ተናገሩ። ምርጫን በጊዜው መሰረት አታደርጉም ብሎ ሊያቆመን የሚፈልግ ኃይል ካለ ከህዝባችን ጋር ሆነን እንመክተዋለን ሲሉ ተናግረዋል። ዶክተር ደብረጽዮን ይህን የተናገሩት ትላንት በክልሉ መንግስታዊ ቴሌቪዥን በሰጡት መግለጫ ላይ ነው። የፌደራል መንግስት ስልጣኔን አራዝማለሁ እያለ ነው፣ እኛ ግን ኮሮናን ምክንያት አድርገን ስልጣኔ ማራዘም አቋም የለንም ያሉት ዶክተር ደብረጽዮን ከፌደራል መንግስቱ ጋር ምርጫ የማራዘም አለማራዘም ሳይሆን ልዩነቱ የሐሳብ የአካሄድና የፖለቲካ ልዩነት ነው ያለን ብለዋል። የምርጫን የሚመለከት ስራ ፈጻሚው ሲወስን ያው ይሄ ፖለቲካ አቋም ነው። የፖለቲካ አቋም የተወሰደው ያው በመክንያት ነው። ስለምርጫ በፌደራል መንግስትም አቋም የተወሰደበት ምርጫ ይራዘም የሚል ነገር ተነስተዋል። እኛ ደግሞ እንደ አቋም ፖለቲካ አቋም ወሰድ አለብን የግድ አይ መከተል ይሄ ይራዘም የሚለው ትክክል አይደለም ምርጫ መካሄድ አለበት የሚለው አቋም ይዘናል። ደውዋት የትግራይ ክልል መንግስት ስልጣን ይዘን ነው እየሰራን ያለን። እንደ መንግስት ወደ ምርጫ መሄድ አለበት ትግራይ መንግስት ነው ያን ያለን። ዝምብለ ፓርቲ አቋም ብቻ ሊሆን አይችልም። መንግስትን እየመራ ያለው ህወሓትም ስለሆነ መንግስትም ለምርጫ መዘጋጀት አለበት ምርጫውን ነው ማካሄድ ያለን በትግራይ ክልል ነው ያለ ያለው። ስለዚህ በሰበብ አስባቡ ስልጣናችን ይራዘም መፍቀድ የለብንም እኛም አንፈልግም። ፌደራል መንግስት ግን ስልጣኔን አራዝማለሁ እያለ ነው። ሂደቱም ተጀመረ ሁላችንና ቃል ሊነቶች አሉ ነው ያለ ነው። እኛም መቆየት የለብንም ከመስከረም በኋላ እስከ መስከረም ነው ኮንትራታችን። ፌደራል መንግስት ብቻ አይደለም እኛ ለፌደራል መንግስት ብቻ አይደለም እየተናገርን ያለ ነው። ስለዚህ ውሳኔው ራሳችንም ጭምር ነው። ህዝቡ የመረጠን እስከ መስከረም 30 ብቻ እንድናገለግለው በመሆኑ ከዛ በላይ መሄድ ከህዝቡ ፍላጎትና ውሳኔ ውጪ መሄድ ነው ሲሉ የተናገሩት ዶክተር ደብረጽዮን እኛ የወሰድነው የፖለቲካ አቋም ነው ምርጫ ይራዘም የሚለው ትክክል አይደለም የትግራይ ክልልን እየመራ ያለው ህወሓት ስለሆነ እንደ መንግስትም ለምርጫ መዘጋጀት አለብን ብለዋል። በህዝብ ውሳኔ መገዛትና ለመገዛት ነው ህዝብ በመረጠው ነው ስልጣን የሚያዘው በአገራችን በክልላችንም ቢሆን ለኛ የተመረጠነው እንደ ትግራይ ያው ሌሎች ክልሎችም ፌደራል መንግስትም ለአምስት አመት ነው እስከ መስከረም ነው አምስት አመት እስከ 2013 መስከረም ነው የተመረጠው። ከዛ በኋላ ኮንትራታችን ያልቃል ህዝቡ የሰጠን ስልጣን ይሄ ነው። ይሄን አልፎ መሄድ ከህዝብ ፍላጎት ውጪ ሄደናል ማለት ነው ከህዝብ ውሳኔ ውጪ ሄደናል ማለት ነው።
እኛ ይያልን ያለ ነው ከዚህ አንወጣም የህዝብ ውሳኔ እስከ መስከረም ነው መስከረም የሚመረጠው ተመርጠው ስልጣናችን አስረክብ ፖለቲካው ስልጣን የሚያዘው በመርጫ ነው የሚል ነገር ነው ያለው ከመርጫው ውጪ ፖለቲካው ስልጣን መያዝ አይቻልም አይፈቀድም ሁለተኛ የስልጣን ለአምስት አመት ነው የሚያገለግለው የሚልም ዛል አይዝ ብለን ቀጥላለን ከተባለ ይሄን ጥሰን ይሄድን ነው ማለት ህገ መንግስታው ትርጉም የሚሰጠው አይደለም በግልጽ በተተርጉሞ ተቀምጧል በግላጭ አምስት አመት ከተባለ ምንም መተርጎም የማይያስፈልገው አምስት አመት ኮሮናን እየተከላከለን ጎን ለጎን ምርጫና አካሄዳለን ያሉት ዶክተር ደብረጽዮን ምርጫ አታደርጉም ብሎ ሊያቆመን የሚፈልግ ኃይል ካለ ከህዝባችን ጋር ሆነን ከመመከት ውጪ ሌላ አማራጭ የለንም በማለት ተናግረዋል። የህወሓት ሊቀመንበርና የክልሉ ምክትል ፕሬዝዳንት ዶክተር ደብረጽዮን የተባለውን ስማ ካልሆነ ትወቀጣለህ የሚል መፍትሄ ሊሆን አይችልም የባሰ ነገሩን ያቀጣጥለዋል ችግሩንም ያባብሰዋል ሰከን ብሎ መታየት የሚገባው አቋም ነው ብለን የምንገልጸው ሲሉ በዝርዝር ለክልላቸው መንግስታዊ ቴሌቪዥን አብራርተዋል። ኮሮና መቼ እንደሚያቆም ማንንም የሚያቀው ሰው የለም በጥንቆላ ማስቀመጥም አይቻልም ይቀርና ከመስከረም በኋላ ከሁለት ከአንድ ሳምንት በኋላ ከሁለት ቀን በኋላ ምን እንዳለም ማወቅ አይቻልም እና ዝም ብለን ንግባበት አይደለም ይላል ያለነው ምክንያት መሆን የለበትም ስልጣን በስልጣን ላይ ለመቆየት ስልጣናችን የስልጣን ግዚያችንም መራዘም ህገ መንግስቱን ጥሰን ለመሄድ ምክንያት መሆን የለበትም ነው ይላል ያለነው ኮሮናን ንግጠም ህዝባችን እናትርፍ ሌሎች ስራዎቻችንን በአግባቡ እናካሄድ ብለን ነው ይወሰን ያለነው ኮሮናም በአግባቡ ንታገል መመከት ይቻላል ኮሮና ደግሞ የምርጫ ጉዳይ አይደለም ነው እኛ የምንለው ኮሮና የህዝብን ህይወት የማዳን የማትረፍ ጉዳይ ነው ስለዚህ ከምርጫ በላይ ነው ህዝቡ ይዘህ ነው ስለምርጫ ማውራት የምንችለው ስለዚህ ህዝቡን ደህንነት ጤንነት ጠብቀን ምርጫ በኮሮና ጊዜም ማካሄድ ይቻላል ነው ያለው ስለዚህ ግልጽ መሆን አለበት የመንግስት ስልጣን አያያዝ ከምርጫ ውጪ ከአምስት አመት ውጪ ስልጣን ማስቀጠል ይታይ ነው ማለት ነው። የተቀባይነት የለውም። ስለዚህ ወደ ጸረ ዲሞክራሲ ወደ አምባገነንነት እየተቀየረ ነው። ስለዚህ በጣም አደገኛ ሁኔታ ነው ይሄ። የሌሎችም አቋምም መከበር አለበት የሚል አቋም ነው ያለን። የተባልከውን ስማ ተግብር ካልሆነ ትወቀጣለህ የሚል መፍትሄ ሊሆን አይችልም። የባሰ ነገሩን ያቀጣጥሏል። ችግሩ ያባብሰዋል። ስለዚህ ይሄ ጉዳይ ሰከን ብሎ መታየት የሚገባው ማለት አቋም ነው ብለን ነው የምንወስደው። በሩጫ ስልጣን ማራዘም ተገቢነት የለውም። ስለዚህ ይሄ የኃይል እርምጃ የሚያስወስድ የሚያሳስብ ይሄን አቋም ማራመድ የለበትም የሚያስብል ምንም ነገር የለም። ስልጣን ላይ ንቆይ እያልን አይደለም ያለን። ፌደራል ነው ንቆይ እያል ያለ ሊኖት ይሄን እንደምንም ብዬ ልቆይ እኛ እንደምንም ብለን ቆይ አላለም። ከዚህ ቀደም ህወሓት በክልሉ ምርጫ አካሄዳለው ማለቱን ተከትሎ የብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ የክልሉ መንግስትም ሆነ ክልሉን የሚያስተዳድረው ፓርቲ ምርጫ ማካሄድ ህጋዊ አይሆንም ሲሉ መናገራቸው ይታወሳል። ወይዘሪት ብርቱካን አያይዘውም ህወሓት ምርጫውን በክልል ደረጃ ለማካሄድ ስለመወሰኑ ለምርጫ ቦርድ አለማሳወቁንና ቢያካሄድም ህገ መንግስታዊ አይሆንም ሲሉም ተናግረዋል። በነሐሴ ወር ለማካሄድ ታቅዶ የነበረውን ምርጫ በኮሮና ወረርሽኝ ምክንያት ከመራዘሙ ጋር ተያይዞ በርካታ ሐሳቦች እየተሰነዘሩ ቢገኙም ህወሓት በወቅቱ ምርጫውን ለማካሄድ ፖለቲካዊ አቋም ነው የወሰድኩት ብሏል። በትላንትናው ዕለት ከክልሉ ቴሌቪዥን ጣቢያ ጋር በአማርኛ በሰጡት መግለጫ ከመስከረም 30 በኋላ በምርጫ የሚመረጠው ተመርጦ ስልጣናችንን እናስረክባለን ያሉት ዶክተር ደብረጽዮን ኮሮና መቼ እንደሚያበቃ አይታወቅም፣ ኮሮና ለምርጫ መራዘም ምክንያት መሆን የለበትም ብለዋል። ህዝባችንን ከኮሮና የማዳን ጉዳይ ከምርጫ ይቅደም እያልን ሳይሆን ተገቢውን ጥንቃቄ ያድርገን ምርጫን ማካሄድ እንችላለን፣ ይህ ፖለቲካዊ አቋማችን ነው ሲሉ የትግራይ ክልላዊ መንግስት ምክትል ፕሬዝዳንትና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረሚካኤል ተናግረዋል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።